ምን እንደምታደርጉት አካውንት የራሳችሁ አካውንት እንዲኖራችሁ የመጀመሪያው ስቴፕ microsoft.com ብላችሁ ታይፕ ታደርጋላችሁ። ከዛስ ሳይን ኢን ትሉታላችሁ። ሳይን ኢን ስትሉት ከዚህ በፊት ያላችሁን አካውንት ስለሚያውቀው በዚህ ሳይን ኢን ላድርግላችሁ ይላችኋል። ኖ አካውንት የለኝም ትሉታላችሁ። ክሬት ዋን ትሉታላችሁ። ኦኬ ኢሜይላችሁን አስገቡ፣ የካምፓኒ ኢሜይል ይላችኋል። ታያችኋል። እዚህ ጋር የካምፓኒ አይልም አይደል? አይ የለኝም ካላችሁት ምን ትላላችሁ ማለት ነው? ሁለተኛዋ በተን አለች ጌት ኤ ኒው ኢሜይል አድሬስ ትሉታላችሁ። ማን ሲላችሁ ለምሳሌ ጌቱ ከሆነ ጌቱ ኦኬ 1 2 3 4 5 6 ነው አውትሉክ የሚባል ፍጠርልኝ አልኩት ማለት ነው። ምክንያቱም ጌቱ ተብሎ ተይዞ ሊሆን ስለሚችል። ከዛስ ኔክስት ነው። ይሄው ተይዟል ይለኛል። 7 ልበለው። ከዛስ ኔክስት አልኩት። ሄሪጎ ከዛስ ፓስወርድ ክሬት ታደርጋላችሁ። እዚህ ፓስወርድ ላይ ቴስት 1 2 3 4 5 6 ልበለው። ይሄንንም ኦኬ ኔክስት አልኩት። ከዛስ ፈርስት ኔም ማን ነው አለኝ። ጌቱ አልኩት። ላስት ኔም ሲለኝ ቴስት ላስት ኔም ልበለው። ሪል የሆነው ኔማችሁ ማስገባት አለባችሁ። ያው ሌላ ጊዜ እንዳትረሱት። ይሄ ማለት ኢሜይል አካውንት ክሬት ያደርግላችኋል ማለት ነው። ፎርዛት ማለት ከዛስ ዩናይትድ ስቴትስ ነኝ አልኩት። ዴት ኦፍ በርዛችሁን ብታስገቡ ምንም ችግር የለውም። ጃንዋሪ 1 ከዛ 1977 አልኩት። ሄሪጎ ኔክስት ኦኬ ከዛስ ምን ይለኛል? ኢንተር ፓስወርድ ዛት ዩ ላይክ ቱ ዩዝ ይለኛል። አያችሁት? ከዛስ እዚህ ጋር ልምጣና ቴስት 1 2 3 4 5 6 ትሉትና ከዛስ ኔክስት ትሉታላችሁ። ሄሪጎ ከዛስ ጌቱ ላስት ኔም ምናምን ይለኛል። ዛስ ያፕ ጨርሻለሁ። what happens to this ኦኬ ማይክሮሶፍት አግሪመንት አለ ይለኛል። ኦኬ we have seen that the password is ኦኬ ፓስወርዱ too many times ተጠቅመዋልና ሌላ ፓስወርድ ተጠቀም ነው የሚለኝ። ቴስት እንደዚህ ላድርገውና ያው አይታያችሁም። ኦኬ here we go አያችሁት ፓስወርዱን አሁን ምክንያቱም ቴስት 1 2 3 ምናምን የሚባለውን ብዙ ጊዜ ሳሳይ ስለተጠቀምኩበት ሴንስ ያደርገዋል ማለት ነው። this is how secure it is ግልጽ ነው። አሁን ጌቱ የሚባለውን እንደዚህ ያደርጋል። ከዛ በኋላ ምን ያደርጋቸዋል? ኦኬ you know what ይሄ ጌቱ የሚባለው ሰውዬ ትክክለኛ ሰውዬ ነው ወይ እስኪ ቼክ አድርገው ማለት ሮቦት አይደለም ወይ ብሎ ቼክ ያደርግልኛል። ኔክስት ነውና አንድ አኒማል ያመጣል። አኒማሏን በትክክል ማቆም ማለት ነው። ስለዚህ ሮቴት ታደርጓታላችሁ። ይሄው ትክክል ነች። ደን ትሉታላችሁ። ያ ጉድ ጆብ ይሏቸዋል። ኦፍ ኮርስ ይሄንን ያደርጋል ማለት ነው። ሮቦት ማሽን ወይንም ደግሞ አንዳንድ ሮቦቶች አውቶማቲካሊ ሴንስ እንዲያደርጋቸው ስለሚፈልጉ ማለት ነው። ታሲ ናው ጨረስኩኝ። አካውንቴ ማን ነው የሚለው ሪሜምበር ማን እንደሚል ጌቱ 1 2 3 ጌቱ ይሄ ነው የሚለው አይደል? ይታያችኋል። አውትሉክ ምናምን ይላል አይደል? ስለዚህ አውትሉክን ከፍታችሁ በነገራችን ላይ አውትሉክ ፍሪ ነው። አውትሉክን ከፍታችሁ ኢሜል ያገኛል ጌቱ ካም በኋላ ናው ምን አደርጋለሁ? አጀር ላይ መጣና እዚህ መጣለሁ። ኦኬ azure.microsoft.com መጣና ተመልከቱ። ፍሪ አካውንት ፈልጋለሁ ትሉታላችሁ። ስታርት ፍሪ ትሉታላችሁ። ያው ስታርት ፍሪ አልኩት። ይሄ መጣልኝ። ኦኬ ስታርት ፍሪ ትሉታላችሁ። አያችሁት? ፍሪ አካውንት ሊሰጠኝ ነው። $200 አካውንት ይሰጣችኋል ማለት ነው። የናደረኩት ቱልከም here we go ኦኬ የኔ መጀመሪያ አካውንቴ ስለነበረ ሳይን አውት ልበላይ ነው። ኦኬ ፐርፌክት ኦኬ ከዛ ይሄን ነገር ምን አደርጋለሁ? እዚህ ልምጣ አጀር እንደገና ምክንያቱም ኦሬዲ ቅድም በራሴ አካውንት ሎጊን አድርጌ ስለነበረ ነው እኔ ሪሜምበር ያደረገኝ። ከማን ለሚነገረው ሳይን አውት ኦኬ ክሎዝ አርግ ብራውዘር ነው የሚለኝ። ለሚ ክሎዝ ዲስ ጋይ ኦኬ እዚህ ልምጣና ይሄንን ላውንች ላድርገው። here you go azure.microsoft.com አልኩት። it's coming ኦኬ ፍሪ አካውንት ይለኛል። እዚህ ጋር ስታርት ፍሪ ይለኛል። ክሊክ አደርገዋለሁ። ከዛ ስታርት ፍሪ ይለኛል። 12 መንስ ይሰጣችኋል። ወደ ታች ብትሄዱ 200 ብር እንደሚሰጣችሁ ይነግራችኋል ለአንድ ወር የአካውንት እስከሚያልቅ ድረስና ተጠቅማችሁበት እስከምትጨርሱ ድረስ ማለት ነው። ማን ነው የምትፈልገው አካውንት ማን ነው ይለኛል። ኦኬ you know what ይሄ አካውንቴ ይሄ ነው አለ ማለት ነው። ጌቱ አይደል ያልኩት። ከዛስ ኔክስት ለዋለሁ። ፓስወርድ ንገረኝ ይለኛል። ኦኬ ፓስወርዱ አይ ቲንክ እንግዲህ እንዳልሳሳተው ፈራለሁ። ለዛ አድርገውና ሳይን ኢን ነው። አያችሁት? አሁን እንደ ጌቱ ሆኜ ነው ሳይን ኢን እያደረኩ ያለሁት ማለት ነው። ከዛስ ጌቱ ነው ወይ ምናምን ይልና ሳይን ኢን እንድታደርጉ ያደርጋችኋል። ከዛስ ክሬዲት ካርድ አስገቡ ይላችኋል። ቻርጅ ግን አያደርጋችሁም። ኦኬ ይሄ በጣም ኢምፖርታንት ነው። ይሄን ኔቨር ልበለው። ከዛ ቻርጅ አያደርጋችሁም ይታያል አይደል? ጋይስ ካንስ ጉድ ናው ኔክስት ትሉታላችሁ። እዚህ ጋር ፎን ነምበር ማስገባት አለባችሁ።
አክቹአሊ የኔን ፎን ነምበር ባስገባ አውቶማቲካሊ ሴንስ ስለሚያደርገው ስሙን ጌቱን ያልኩት አይደል አይ ቲንክ ጌቱ ቴስት ላስት ኔም መሰለኝ ያልኩት ኦኬ ከዛ ፎን ነምበሩን የፈለጋችሁትን ፎን ነምበር ታስገባላችሁ ማለት ነው የዚህ ግን ፎን ነምበራችሁን ግን ትክክለኛው ማስገባት አለባችሁ ለምን ቴክስት ስለሚያደርግላችሁ ማለት ነው ቴክስት ያደርግላችኋል በዛ ቴክስት መሰረት ነው ቬሪፋይ የምታደርጉት ቴክስት ይሰጣችኋል ያን አካውንት ታስገባላችሁ ማለት ነው then 32316 የኔን አካውንት ብሎክ እንዳያደርግብኝ ስለፈራው ነው 5303 ትሉታላችሁ ከዛ ኔክስት ትሉት አውቶማቲካሊ ምን ያደርጋል ኦኬ ቴክስት ልልክላችሁ ነው ቴክስት ላድርግላችሁ ወይ ይላችኋል ቴክስቱን ስታገኙ ምን ያደርጋል ይሄው ቴክስት አደረገልኝ ለሚሺ ይሄው ቴክስት ልኮልኛል ለኔ ፐርፌክት ናው ቴክስቱን ላስገባው ስንት ይላል 811934 ነው የሚለው ዜም ቬሪፋይ ያደርጋል ሉክ ቬሪፋይ ሳደርገው ምን ያደርግልኛል ኦኬ ዩር ጉድ ይለኛል ከዛስ ወደ ምን ሄዳለሁ ማለት ነው ካርድ ማስገባት ቀጥላለሁ ማለት ነው ካርድ ስታስገቡ ምንድነው የምታደርጉት ክሬዲት ካርድ ታስገባላችሁ ክሬዲት ካርድ አስገብታችሁ አግሪመንቱን አክሴፕት አድርጋችሁ ስትጨርሱ ፍሪ የሆነ አዥር አካውንት ይኖራችኋል ማለት ነው ኔክስት ዊክ ስንገናኝ ከዛ ነው የምትጀምሩ ማለት ነው እሺ ክሬዲት ካርድ ታስገባላችሁ ኔክስት ትሉታላችሁ አግሪመንቱን አክሴፕት ታደርጋላችሁ አግሪመንቱን አክሴፕት እንዳደረጋችሁ you will have Azure account you will have $200 for free ማለት ነው ሌላ ነገር የምትገዙበት ሳይሆን የአዥር ሰርቪስን ስትገዙ ምንም ቻርጅ አያደርጋችሁም ከዛ ላይ ነው እየወሰደ የሚቀንስባችሁ ማለት ነው ከዛ ቼክ ለማድረግ አካውንታችሁን እቺ ሰብስክሪፕሽን የምትልበተናለች እሷ እንዴት እንደምትጠቀሙ አሳያችኋለሁ ማለት ነው ይሄን